ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው ማስታወሻችን ብላቴን ጌታሃሩይ ወልደ ሥላሴ ለልጅ ምክር ለአባት መታሰቢያ በማለት ለልጃቸው ለፈቃደ ሥላሴ የመከሩትን ምክር ልጄ ሆይ ብለው የነገሩትን አባታዊ ምክር እንዲህ እንመለከታለን። ልጄ ሆይ እግዚአብሔር በምድር ላይ የፈጠረውን ፍጥረት በሙሉ ባይሆን እንደተቻለህ መጠን በጥቂቱ መርምር። ፍጥረትን በመመርመር ብዙ ዕውቀት ታገኛለህ። እነሆ መልካምና መጥፎ መሬት አለ። ከመልካም መሬት ወርቅ፣ ዕንቁ፣ ብር፣ ናስ፣ ብረት፣ ሌላም ይህን የመሰለ ሁሉ ይገኝበታል። ደግሞ ለልብስና ለቤት ጌጥ የሚሆን ቀይና ጥቁር፣ አረንጓዴና ቢጫ፣ ነጭና ሰማያዊ ቀለም ሁሉ ይገኝበታል። ቢዘሩበት ያበቅላል፣ ቢተክሉበትም ያለመልማል። መጥፎ መሬት ግን ቢዘሩበት አያበቅልም፣ ቢተክሉበትም አያለመልምም። በላዩም ከሾህና ከመጥፎ ድንጋይ በቀር አይገኝበትም። ከድንጋይም ወገን ለጌጥ የሚሆን ክቡር ድንጋይ ይገኛል። ደግሞ ለግንብ ወይም ለቅጥር የሚሆን ድንጋይ አለ። ደግሞ ለማናቸውም ጉዳይ የማይሆን ድንጋይ አለ። ከሳርም ወገን ለሽቱ፣ ለጉዝጓዝም፣ ለከብት ምግብም፣ ለቤት ክዳንም የሚሆን መልካም ሳር አለ። ደግሞ ቢያሸቱት የሚገማ፣ ቢጎዘጉዙት የሚዋጋ፣ ለከብት ምግብም ቢያቀርቡት የሚረክስ፣ ለቤት ክዳንም ቢያደርጉት የሚያፈስ መጥፎ ሳር አለ። ከወፎችም ወገን ድምጣቸው ያማረ፣ ጠጉራቸው ለሰለሰ ይገኛሉ። ደግሞ ሲጮኹ እለቁ እለቁ ያሉ የሚመስሉ ጠጉራቸውም ለማየት የሚያስጠይፍ ወፎች አሉ። ከእንስሳም ወገን የኋላ እግሩን እንኳ ቢይዙት የማይራገጥ ወይም የማይዋጋ ገራም እንስሳ አለ። ደግሞ ባጠገቡ ሰው የማያስቀርብ ተራጋጭና ተዋጊ እንስሳ አለ። ከአራዊትም ወገን እንዲሁ ደግና ክፉ አይታጣም። ከመላእክትም ወገን ደግና ክፉ አለ። ደጉ እንደ ሚካኤል እንደ ገብርኤል፣ ክፉ እንደ ዲያብሎስና እንደ ጭፍሮቹ ነው። ከሰውም ወገን ደግና ክፉ አለ። ደጉ እንደ ኖኅ እንደ ኤርምያስ እንደ ዮሐንስ መጥምቅ እንደ ድንግል ማርያም፣ ክፉ እንደ ቃየል እንደ ኤሳው እንደ ይሁዳ አስቆሮታዊ ነው። ከመሬትና ከድንጋይ ከወፍም ከእንስሳም ከአራዊትም ከመላእክትና ከሰውም ወገን ደግና ክፉ መኖሩ እግዚአብሔር ደግና ክፉ እያደረገ ፈጥሮት ነውን? ወይስ ፍጥረት ሁሉ በገዛ ራሱ ደግና ክፉ ለመሆን ይችላልን? ትለኝ እንደሆነ ይህ እጅግ የጠለቀ ጉድጓድና የረቀቀ ምስጢር ነውና እኔ መርምሬ ላውቀው አልችልም። አንተም ይህን መርምሬ አውቃለሁ ብለህ አትድከም። ልጄ ሆይ ዘመዶችና ወዳጆችህ፣ ጎረቤቶችና አሽከሮችህ በጠላትነት በተነሱበት ጊዜ በራስህና በጊዜው እዘን እንጂ በእነዚያ አትዘን። ኀጢአትህ ካልበዛ ጊዜው ካልደረሰ እንኳን ወዳጆችህ ጠላቶችን ቢነሱ አይጎዱህም። ልጄ ሆይ ሰው ምንም ብልህና አዋቂ ቢሆን በራሱ ሥራ ብቻ ራሱን ችሎ እንዳይኖር እወቅ። ነገር ግን ሁሉም በየሥራው ጸንቶ እርስ በርሱ በሥራ ይፈላለጋል። ስለዚህ ሰውን ሁሉ አክብረህ ኑር እንጂ ሰውን አትናቅ፣ ሥራውንም አትንቀፍ። ገበሬውን አትንቀፍ፣ ከነቀፍኸውም እህሉንና አታክልቱን ከእርሱ አትፈልግ። ነጋዴውን አትንቀፍ፣ ከነቀፍኸውም ሐሩን ምንጣፉን ሌላውንም የንግድ ዕቃ ከርሶ አትፈልግ። ወታደሩን አትንቀፍ፣ ከነቀፍኸውም ሀገርህን የሚያጠፋ ነፍስህን የሚገድል ጠላት ሲመጣ ተዋጋልኝ አትበለው። ካህኑን አትንቀፍ፣ ከነቀፍኸውም አስተምረኝ አጥምቀኝ አቁርበኝ አትበለው። እረኛውን አትንቀፍ፣ ከነቀፍኸውም ከብት ጠብቅልኝ ወተት እለብልኝ
አትበለው ፋቂውን አትንቀፍ ከነቀፍኸውም በቁርበቱ አትተኛ ሸክላ ሰሪውን አትንቀፍ ከነቀፍኸውም የሸክላውን ዕቃ ሁሉ ከርሶ አትፈልግ ብረት ሰሪውን አትንቀፍ ከነቀፍኸውም የብረቱን ዕቃ ሁሉ ከርሶ አትፈልግ ሸማኔውን አትንቀፍ ከነቀፍኸውም ልብስ ሥራልኝ አትበለው ሌላውንም ይህንን የመሰለውን ሠራተኛ ሁሉ አትንቀፍ ሁሉም እንደድሉ በየሥራው ጸንቶ ንብረቱን ጠብቆ እግዚአብሔርን አመስግኖ ይኖራል እንጂ አንተን የሚጎዳ ነገር የለበትም ልጄ ሆይ ዋዘኛና ቀልደኛ አትሁን በመከራ ለሚኖሩ ሰዎች ሁሉ የምታዝንና የምትራራሁን በድሃ ላይ አትጨክን ርስቱንና ቤቱንም በምክንያት አትውሰድበት ለመጨረስም የማትችለውም ነገር አትጀምር እሳትና የሞላ ውሃ አትድፈር በማናቸውም ነገር ከሚበልጥ ሰው ጋር ባልንጀርነት አትያዝ ከዳኛ ጋር ወዳጅሁን በፊቱ በቆምክ ጊዜ እውነቱን እንዲፈርድልህ ከሐኪምም ጋር ወዳጅሁን በታመምህ ጊዜ ፈጥኖ እንዲመጣልህ ልጄ ሆይ በልተስ ትጠግብ ረሃብን ስትበለጥግ ድህነትን ስትሾም ሽረትን ሌላውንም ይህን የመሰለውን ሁሉ አትርሳ ልጄ ሆይ ለሞተው ወዳጅህ ከማልቀስ ይልቅ በሕይወቱ ሳለ የክፋት ሥራ ለሚሠራ ወዳጅህ አልቅስለት ልጄ ሆይ ባለጠጋ ሲወድቅ ሰው ሁሉ ይደግፈዋል ድሃ ሲወድቅ ግን ሰው ሁሉ ወዲያው ይገፋዋል ባለጠጋ ሲከስ በሸንጎ የተቀመጠ ሁሉ ይሟገትለታል ድሃ ሲከሰስ ግን በሸንጎ የተቀመጠ ሁሉ ይፈርድበታል መልካም ዳኛ በመካከላቸው የተቀመጠ እንደሆነ ግን ፍርዱን እንደ ፀሐይ ያበራለታል ስለዚህ በምትኖርበት ሀገር መልካም ዳኛ አያጥፋብህ ልጄ ሆይ በማናቸውም ነገር ቢሆን ሞት አይቀርም ነገር ግን በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላል ለአፍህ መሐላ አታልምደው እግዚአብሔር ስሙን ከንቱ ያደረገውን ሳይቀስፈው አይቀርምና ስሙን በከንቱ አትጥራው ብላቴን ጌታ ሆይ ወልደ ሥላሴ ለልጃቸው ለፈቃደ ሥላሴ ለልጅ ምክር ለአባት መታሰቢያ ብለው ያስቀመጡትን አባታዊ ምክር እንዲህ አቀረብ ነው ምክሮቹ ዛሬም ወደፊትም የሚሰሩ ናቸው የአባት ምክር አይጠገብም የአባቱን ምክር ያደመጠ ያስተዋለ የተቀበለ የወደፊት መንገዱም የቀና ይሆናል አባት በስሜት ቢናገርም ከልቡ ግን የልጁ ፍቅር አለ አንዳንዶች አባቴ እንዲህ ብሎኛል አባቴ እንዲህ ብሎኝ ነበር ሲሉ ይደመጣሉ አባት በስሜት ሊናገር ይችላል ሆኖም ግን በልቡ ላይ የልጁ ፍቅር ሁሌም እንዳለ ይኖራል ስለዚህም የአባት ምክር መስማት የተላላቆችን ምክር ማድመጥ የእናትን ምክር መቀበል ጊዜው ግድ የሚልበት ነውና ምክሮቻቸውን ተቀብለን የነገውን መንገዳችንን ዛሬ ላይ እንጀምረው ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን ስለ አብሮነታችሁ ከልብ እናመሰግናለን አሁንም አብረን እንጓዝ አሁንም አብረን ረጅሙን መንገድ እንቀጥል ይኸው እየተከተልናችሁ አይደለም እንዴ እንዳላችሁ ገምተን እጅጉን ነው ደስ ያለን ስንወዳችሁ ከልባችን ነው እናመሰግናለን ይኸው ለአክብሮታችን ይኸው ለፍቅራችን ባርኔጣችን አውልቀናል እናመሰግናለን ብለናል አዲስ 1879